ይህ አካባቢ ለብዙ ዘመናት የጦር ካምፕ ነበር። ነገር ግን ሀገሪቱ የሚያስፈልጋት ጦርነት ሳይሆን ልማት በመሆኑ በ1992 ዓመተ ምህረት ከጦር ካምፕነት ወደ ዩኒቨርሲቲነት ተሸጋገረ፣ መቀሌ ዩኒቨርሲቲ። ያኔ ታዲያ ከ150 በማይበልጡ ተማሪዎች ነበር ስራውን የጀመረው። ዛሬ ላይ ግን ከ33000 በላይ ተማሪዎች የሚገኙ ሲሆን ከነዚህ መካከል ደግሞ ከ41 በመቶ በላይ የሚሆኑት ሴቶች ናቸው። ዩኒቨርሲቲው በስካሁኑ ጉዞው ባስመዘገበው የላቀ አፈጻጸም ታዲያ በ24ኛው የከፍተኛ ትምህርት ተቋማት ጉባኤ ከመጀመሪያዎቹ ዩኒቨርሲቲዎች መካከል በ3ኛነት ተሸላሚ ሆኗል። ዋናው ግቢ ማለት አሁን ያለንበት ከደርግ ጊዜ ብቻ አይደለም፣ በንጉሱም ጊዜ በጣሊያንም ጊዜ የጦር ካምፕ ነበረ። እንደምታውቁት ገዢ መሬት ነው፣ ለሚሊተሪ በጣም የሚመች ቦታ ነው። ስለዚህ ብዙ ጦርነት የተካሄደበት ብዙ ግፍም የተፈጸመበት በተለይ በደርግ ጊዜ ብዙ ሰው እዚህ የተገደለበት የታሰረበት ከጦርነት ሜዳ ወደ የትምህርት ማዕከል ሲቀየር እኔ መልእክቱም በጣም ከፍተኛ ነው። ማለት አሁን ያለንበት ስርዓት ከእንግዲህ ጦርነት አያስፈልገንም። ጦርነት ሳይሆን የሚያስፈልገን የምናካሄደው ጦርነት ደግሞ በድህነትና በኋላ ቀርነት ነው። ስለዚህ ዩኒቨርሲቲዎቻችን ነው እነዚህን የወታደራዊ ተቋማት መተካት ያለባቸው የሚል ትልቅ ውሳኔ እንደ መንግስት የተወሰነው እና አሁን ያለንበት ያኔ በጣም በጥቂት የተመሰረተ አሁን ደግሞ ከ33000 በላይ ተማሪዎች ወደ 5000 የሚጠጋ የዩኒቨርሲቲ ማህበረሰብ ያለበት በጣም ሰፋፊ ፕሮግራሞች አሁን ወደ 112 የሚሆኑ የድህረ ምረቃ እና ወደ 83 የቅድመ ምረቃ ፕሮግራም ያለው በጣም ሰፊ ዩኒቨርሲቲ ማለት ነው። በትምህርት ዘርፍ ብዙ ጥቅሞች ይገኙበታል፣ ስፔሻሊ መቀሌ በመሆኔ እና ሁሉም ነገር አመቺ ነው። ማህበረሰቡም ተማሪውም ሁሉም ጥሩ አመለካከት አላቸው እና በጣም ደስ ብሎኛል። በጣም ደስ የሚል ጊዜም እያሳለፍኩ ነው ያለሁት። በትምህርት ጥራት ደረጃ ሳስበው ጥሩ ነው። ለምሳሌ አሁን የተሰጠሁትን አሳይመንት ፕሮጀክት ሊሆን ይችላል፣ እሱን የምሰራበት ኢንተርኔት አክሰስ አለኝ፣ ሰው አልቸገርም። በዛ ላይ ደግሞ የግቢው ማህበረሰብ በተለያዩ አይነት ኬዞች ሊደግፍ የሚችል አይነት ሰው ስለሆነ በትምህርት አቅርቦት ደረጃ እና በተለያዩ አክቲቪቲዎች ደስ የሚል አቅርቦት ነው ያለን። ትልቁ ትኩረታችን የትምህርት ጥራትን ማረጋገጥ ነው። የትምህርት ጥራት ዘርፍ ብዙ ነው፣ ቀጣይም ነው። በአንድ ቀንም የምትጨርሰው አይደለም፣ በአንድ አመትም የሚያልቅ አይደለም። ስለዚህ ሁሌ መማር ይጠይቃል። አሁን ትልቁ ትኩረት የዩኒቨርሲቲያችን የለውጥ ሂደቱን ማቀጣጠል ነው። የለውጥ ሂደት ስንል እነዚህ የልማታዊ ሰራዊት እንቅስቃሴዎች አሉ። ወደ 500 አካባቢ የሚሆኑ የእኛ መምህራን ኦልሬዲ ትምህርት ላይ ናቸው። ይሄ ምንድነው? እነዚህ የመምህራን ስብጥር ብዙዎቹን በሁለተኛ ዲግሪና ከዛ በላይ እንዲኖራቸው ለማድረግ የጀመርነው ስራ ነው። አሁን ደረጃ ከ170 በላይ ሶስተኛ ዲግሪ ትምህርት ላይ ናቸው። ወደ 300 የሚጠጉ መምህራን ደግሞ የሁለተኛ ዲግሪ ትምህርት እየተማሩ ነው። እነዚህ ተምረው ሲመጡ የትምህርት ማረጋገጥ ጥራት ማረጋገጥ ላይ ትልቅ እንትን ይኖራቸዋል። ይህ ዛፍ ለመቀሌ ዩኒቨርሲቲና ለአስተዳደር ሰራተኞች በሙሉ የኢንተርኔት አገልግሎት በመስጠት ፓርክነት እያገለገለ ይገኛል። ከዚህ በፊት ግን ለብዙ ዘመናት ዩኒቨርሲቲው ዩኒቨርሲቲ ከመሆኑ በፊት ከጦር ካምፕነት ወደ ዩኒቨርሲቲነት ሲሸጋገር በመጀመሪያ ጽህፈት ቤትነት አገልግላለች። ሞሞና ሶስት ላቦች አሉ፣ 24 ሰዓት ክፍት ናቸው። ማንም ተማሪ መጠቀም ይችላል እንደፈለከው። ኢንተርኔትም 24 ሰዓት ክፍት ነው እና አብዛኛው ጊዜ ተማሪ የሚጠቀመው በኢንተርኔት ነው። የተለያዩ ሶፍት ኮፒዎች አሉ፣ ዳታዎች አሉ፣ የፈለከው ቲዩቶሪያሎች አሉ። እነሱን ዳውንሎድ እያረክ መጠቀም ስላለ ለላፕቶፕ ተጠቃሚዎችም ለሌላቸው ራሱ ያገኛሉ፣ እድሉ ያገኛሉ። ላፕቶፕ ባይኖራቸው ራሱ ኮምፒውተሮች ኦልሞስት ከሌሎች አንጻር ስታየው ከሌሎች ግቢዎች ከመቀሌ ውጭ ግቢዎች ያሉ አንጻር ስታየው
የተሻለ ነው እና በጣም አሪፍ ነው። ሟላ ላብ አለን። ወደ 50 የሚሆን ኮምፒውተሮች አሉት። በቂ አቅም ያላቸው እነዚህ ተማሪዎች የሚፈልጉትን አይነት ፕሮጀክት ለመስራት የነዛ ኮምፒውተሮች ካፓሲቲ ከበቂ በላይ ነው። ይህንን አቅርቦት እኛ ካምፓስ ላይ ብቻ ይገኛል። ሌላ አቅርቦት ደግሞ ላቦቹ 24 ሰዓት ክፍት መሆናቸው ተማሪው እንደ ፍላጎቱ በፈለገው ሰዓት ገብቶ መጠቀም ይችላል። ኢንተርኔት 24 ሰዓት እኛ ላይ ይሰራል። ይህንን አክሰስ በበቂ ሁኔታ ያገኛሉ። የረዳን ነገር ምንድን ነው? ለምሳሌ አገር ቤት ብንሄድ ውጤት በቀላሉ ማየት እንችላለን። የትም ቦታ ሆነን ማለት ነው። ከመምህራን ጋር አሳይን አታሳይን ግብግብ የለም። በቀላሉ ኦንላይን ገብተን ውጤታችን ምን እንደሆነ ማየት እንችላለን። ነገር ኮምፕሮማይዝ ካለ ዳይሬክት ለመምህሩ እንጠይቃለን፣ ፈተና ውጤት ያሳየናል። ከሌለ ደግሞ ኦንላይን ሁሌም እናያለን። በቀላሉ የትም ቦታ ብንሆን እንድናይ ነው የሚረዳን። ተማሪዎች ቦታ ሳይወስናቸው፣ የቢሮ ሰዓት ሳይወስናቸው፣ ማለት ድሮ ከሰኞ እስከ አርብ አገልግሎት የሚሰጠው ይሄ ሲስተም በመምጣቱ 24 ሰዓት አገልግሎት እንዲያገኙ አድርጓቸዋል። ከአንዳንድ እንግልቶች ከመልካም አስተዳደር ጋር የሚያያዙ እንግልቶች ነጻ አድርጓቸዋል። ምክንያቱም ማንኛውም የሚፈልጉት ግብዓት ሲስተሙ ስለሚያቀርብ እዛ ላይ በዩኒቨርሲቲው አካላንደር መሰረት ይመዘገባሉ፣ አዴን ድሮፕ ያደርጋሉ፣ ውጤታቸውን ያውቃሉ፣ ወዘተርፈ ማለት ነው። ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እዛ ላይ ትልቅ ኢንቨስትመንት አድርገናል። ይሄም የትምህርት ጥራቱ ያግዘዋል። በተለይ አሁን የተማሪ ብዛት አለ። ይሄ የበዛ የተማሪ ብዛትም ልናጠናክረው የምንችለው አዳዲስ ቴክኖሎጂዎች ስንጠቀም ነው። ቴክኖሎጂ ያግዘናል። አምስት ፕሮግራሞች አሉን። የኤሌክትሪካልና ኤሌክትሮኒክስ ኢንጂነሪንግ፣ ኮምፒውተር ሳይንስና ኢንጂነሪንግ፣ የኢንፎርሜሽን ቴክኖሎጂ፣ የኤሌክትሮኒክስና ኮሚኒኬሽን ኢንጂነሪንግ እና የባዮሎጂካልና ኬሚካል ኢንጂነሪንግ። አምስቱም የኢንጂነሪንግ ዲፓርትመንቶች ነው ያሉን። የቴክኖሎጂ ኢንስቲትዩት እንደመሆኑ ሶስት ነገሮችም ማዕከል አድርጎ ነው እየተንቀሳቀስ ያለው። በዋናነት ምንድነው የኢንቨንሽን ስራ ነው፣ የፈጠራ ስራ ነው። ሁለተኛ ደግሞ የኢኖቬሽን የተፈጠሩ ነገሮችም ከስተማይዘር አስተካከለ ለህብረተሰቡ ማድረስ ነው። ሶስተኛው የቴክኖሎጂ ትራንስፈር እንዳለም ቴክኖሎጂ ትራንስፈር የማድረግ ስራዎችም ነው እየተሰራ ያለው። ትልቁ ስራው ትኩረትም ያለው ሳይንስና ቴክኖሎጂ ነው። ማለት እንደ ሀገርም 70/30 የምንለዋለን፣ የእኛ ከዛ በላይ ነው። ቁጥሩም ስብጥሩም የሀገር የተሰጠው ቀመር ከግምት ያስገባው ነው። ትንሽ ወደ ሳይንስና ቴክኖሎጂ እና ወደዛ ነው ትኩረት የምንሰጠው። ቅድም የጠቀስኩት መለስ ዜናዊ ካምፓስም ወደ 15,000 እያልን ያለ ነው እኮ። ያው አብዛኛው ተማሪ ወደ ሳይንስና ቴክኖሎጂ ነው የሚገባው። ትልቅ ትኩረት የምንሰጠው በስልጠናውም ነው፣ በትምህርት መርሃ ግብሮች። አሁን ድሮ የድህረ ምረቃ የእኛ ራሳችን መምህራን ወደ ሌሎች ዩኒቨርሲቲዎች ነበረ የምንልከው፣ ወደ ውጭ ነበረ የምንልከው። አሁን ኦልሞስት አብዛኛው በተለይ የሁለተኛ ዲግሪ ትምህርት መምህራኖቻችን እዚህ ራሳችን ነው የምናስተምር፣ በተለይ የቴክኖሎጂ ይሄ ምን አግዞናል። መምህራኖች አንዳንዴ ያው በዛ ሂዶ የመቅረት እንደዛ የነበረው ቴንደንሲ በጣም ቀንሷል። አሁን የመቀሌ ዩኒቨርሲቲ የምርምር ፊሎሶፊ ምንድነው? ችግር ፈቺ መሆን አለበት ነው። የማህበረሰብ የሚፈልገው ችግር መፍታት የሚችል ዲቨሎፕመንት ኦሪየንትድ ምርምር ነው መቀሌ ዩኒቨርሲቲ እሰራለሁ ብሎ የሚነሳው። ስለዚህ የግድ ችግር ፈች መሆን ስላለበት አብዛኛዎቹ ምርምሮች ዲማንድ ድሪቭን ናቸው። ኮሚኒቲው እና እድገቱ እንደ ጥያቄ የሚያነሳቸውን መልስ ለመስጠት ነው ምርምሮች የሚካሄዱት። ስለዚህ ይህንን ለማድረግ የመጀመሪያ ስራ ምንድን ነው? የአምስቱ ዓመት ጂቲፒ ሲሰራ የምርምር እና ማህበረሰብ አገልግሎቱ በሱ መሰረት እንዲቃኝ ነው የተደረገው ቴማቲክ ኤሪያው። ስለዚህ በጂቲፒ ዋን ተቃኝቶ ነው ወደ ምርምር የገባ ነው። ሴፍ 100 የሚል ፕሮጀክት ነው የሰራ ነው። እሷ ታሪክ ሸት ትባላለች። ከእሷ ጋር ነው የሰራ ነው እና አይዲያው ምንድን ነው? ነዳጅ እየገዛን ብዙ ሳንቲም እያወጣን እንደገና ደግሞ የምናመጣው ነገርም ብዙ ፕሮብለም እያመጣብን ያለ ለምን ከባዮሎጂካል ነገር አንሰራም የሚል አይዲያ ነው።
እና የሰራ ነው ከዶሮ ተረፈ ምርት እና ከበለስ ተረፈ ምርት ማለት ነው። ኢነርጂ ዲማንድ በጣም ስለሚጨምር ለኢንዱስትሪው ይሄ ሰርተናል። ለመኪና ኤርፕሌን ቦት ምናምን ደግሞ ይሄ ሊኩዊድ ሰርተናል ማለት ነው። እና አይዲያው ይሄ ነው። ይሄ ራሳችን ከዶሮ ተረፈ ምርት የሰራ ነው፣ ባይዲዝል ነው። ይሄ ግን አሁን እየገዛ ነው፣ በነዳጅ መስጫዎች የምንገዛው እንትን ነው፣ ናፍታ ነው። እና ተመሳሳይ የመቀጣጠል ባህሪ ያላቸው፣ ልዩነቱ በሚያወጡት እንትን ነው፣ ጋዝ ኢሚሽን ነው። ይሄ ናፍታው ነው ማለት ነው። አዎ ኢሚሽኑ ማየት ይችላል። አዎ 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 አሁን የምንገኘው በተከዜ ወንዝ ላይ ነው። እዚህ ወንዝ አካባቢ ሁለት በሽርክናና ሁለት በማህበር የተደራጁ አካላት አሳ በማውጣት ስራ ላይ ተሰማርተዋል። እነዚህ አሳ በማውጣት የተሰማሩ ሰዎች በመቀሌና በአካባቢው ለሚገኙ ነዋሪዎች አሳ በማቅረብ ላይ ይገኛሉ። እነዚህ አሳ አምራቾች ታዲያ የመቀሌ ዩኒቨርሲቲ የማህበረሰብ አገልግሎት ውጤቶች ናቸው። መቀሌ ዩኒቨርሲቲ የማህበረሰቡን ተጠቃሚነት ለማረጋገጥ ርቀት ሳይገድበው ከመቀሌ ከተማ እስከ እዚህ ድረስ በመውረድ የአካባቢው ሰዎች በአሳ ማምረት እንዲሰማሩ ልዩ ልዩ ድጋፎችን በማድረግ ላይ ይገኛል። ዩኒቨርሲቲው በአሳና በአሳ ዙሪያ ያሉት ሀብቶች ምርምር እያካሄደ ይገኛል። በምርምሩ የተገኙትም ለህብረተሰቡ በማስተዋወቅ ለገበያ የትኛው ተፈላጊ አሳ ነው የሚለው ነገር ለይቶ በማሳወቅ ሰልጣኞቹ አሚ ማህበሮቹ በዛ አሳ ዙሪያ ምርት እንዲያመርትና ለገበያ እንዲያቀርቡ ከፍተኛ አስተዋጽኦ ያደርጋል። ከሚመረቱበት ቦታ ገበያ እስኪደርስበት ቦታ በምን አያያዝ መያዝ እንዳለበት፣ የውሃ ጥራትም እንዳይበከል ምን ማድረግ እንዳለባቸው አስፈላጊ የሆነውን ስልጠና ለአሳ አስጋሪዎች እየሰጠ አይ ቲንክ በዚህ ደረጃ ላይ ሰዎችም ከኛ በላይ ስለ ውሃና ስለ አሳ ጠለቅ ያለ እውቀት ይዘዋል ብለን እናምናለን። መቀሌ ዩኒቨርሲቲ ያው ብዙ ድጋፍ ነው ያደረገልን። ጀልባ ተነው ሞተሩ ሰጥቷል። መጀመሪያ ስንቋቋም ነዳጅ፣ መረብ፣ ስልጠና እስከ ሌላ ቦታ ወስዶ ያው ጥሩ ውጤት እንድናመጣ ጥረት ያደረገ ነው። በሙያ አኳያም 3 ጊዜ 4 ጊዜ ወደ መቀሌ ወደ ሌላ ቦታ እየወሰደ ማለት ነው ስልጠና ሰጥቶናል ማለት ነው። 2003 2002 አካባቢ ሙተን ነበር። መጥተው ደግሞ እንደገና ነው ያነሱ። በማህበረሰብ አገልግሎት ከምርምሩ ጋር ብዙም የሚነጣጠል አይደለም፣ ተደጋጋፊ ናቸው። አንድ ምርምር ስትሰራ ውጤት ይኖረዋል። ወደ ህብረተሰቡ ካልወረደ ምርምሩ ሸልፍ ላይ ነው የሚቀረው። በኢትዮጵያ ብቸኛው የእንስሳት ሆስፒታል ውስጥ እንገኛለን። በመቀሌ ዩኒቨርሲቲ የእንስሳት ሕክምና ኮሌጅ ስር የሚገኘው የእንስሳት ሆስፒታል። ይህ ሆስፒታል ዘመናዊና ደረጃውን የጠበቀ ሲሆን በውስጡ ለእንስሳት ሕክምና አገልግሎት የሚሆኑ የኤክስሬይና የአልትራሳውንድ እንዲሁም የተለያዩ መሳሪያዎች ተሟልተዋል። በተጨማሪም የእንስሳት ቀዶ ሕክምና አገልግሎት በዚሁ ክፍል ውስጥ ይከናወናል። ሌላው ለየት የሚለው ነገር ደግሞ በዚህ ሆስፒታል ውስጥ እንስሳት ተኝተው የሚታከሙበት ክፍል አለ። መድኃኒታቸውን እስኪጨርሱ ድረስ እዚሁ ነው የሚታከሙት። ይህ ክፍል የእንስሳት